بسم الله الرحمن الرحيم قل بمنر قدي زوجاتشن قافن سنواتا كل يمن الالد سنتذي كما سعبيا في دلو بمكتل حمزة ويمدقمو سوكوني هنا في دل كمتا من يبالا مدل فرعي يبالا مالكو الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين ودنا يتكبرات شوف يا تجويد تمرتك تعتايوش السلام عليكم ورحمة الله وبركاته يا الله سبحانه وتعالى فقد هنو زاريم بريقامي لما كنان يتبكتنال يا زاريو رأساتشن ميهونو ወይም ደግሞ የዛሬው ቂራታችን የሚሆነው ሱረቱ ናስ ይሆናል ኢንሻአላህ ሁላችሁም ተከታተሉ ከዚያ በኋላ ኢንሻአላህ ረማቶችን እንሰጣለን ባረከላሁ ፊኩ اعوذ بالله من الشيطان الرجيم أعوذ بالله من الشيطان الرجيم بسم الله الرحمن الرحيم بسم الله الرحمن الرحيم قل أعوذ برب الناس قُلْ أَعُوذُ بِرَبِّ النَّاسِ مَلِكِ النَّاسِ مَلِكِ النَّاسِ إِلَهِ النَّاسِ إِلَهِ النَّاسِ مِنْ شر الوسواس الخناس من شر الوسواس الخناس الذي يوسوس في صدور الناس الذي يوسوس في صدور الناس من الجنة والناس من الجنة والناس بارك الله فيكم ان شاء الله يهون يا نباب ما استكاكاون بتملكته نمنايو طبعا كلهم اياتوچن ياو ان شاء الله ياندانون حقات كزرزرن ምናልባት የወቅት መጣበብ ሊኖር ስለሚችል ኢንሻአላህ አለፋለፍ ይያልኩ በጣም ማሳሳቢ እና እንደውም ደግሞ በአብዛኞቻችን ጋር የሚከሰተውን ስህተት ኢንሻአላህ የተወሰነ ዳስስ ለማድረግ ሞክራለሁ ሁላችሁም ለመከታተል ሞክሩ ባረከላሁ ፊኩም አወለኛው ቢዳያ ኢስቲዓዳ ለነሪ ይገባል ኢስቲዓዳ ቀራሩ በተመለከተ ሱራቱል ፋቲሃ ላይ አይተናል እንደዚሁም በስመላንም በተመለከተ ማለት ነው የመጀመሪያው አንቀጽ ሱራቱ الناስ قل اعوذ برب الناس لال قل በምንል ጊዜ ብዙቻችን ቃፍን ስናወጣ قل የምንላለን ያማርኛችንን ቀ ማለት ነው ያማርኛችን ቀ ከአረበኛችን ቃፍ ጋራ አይገናኝም ያማርኛችን ቀ የምናወጣው በካፍ መውጫ ነው طبعا كاف الناقاف باقصى اللسان يموت سيهونو اقصى اللسان ሁለት መውጫ ቦታዎችን ይዟል አንደኛው መውጫ የቃፍ መውጫ ሲሆን ሁለተኛው መውጫ ደግሞ የካፍ መውጫ ነው ቃፍ ከጉሮሮ ማለትም ከአድነ الحلق ከፍ ብሎ በሚገኘው የምላሳችን ክፍል ከላይኛው ላንቃችን ነገራ በመጣመር የምትፈጠር ሲሆን ቃፍ ማለት ነው ካፍ ደግሞ ከቃፍ መውጫ በተወሰነ መልኩ ወደታች ዝቅ ብሎ ይወጣል ማለት ነው ስለዚህ ق
قاف دمصو يهن سيሆን የካፍ ደግሞ ካፍ የሚል ድምጽ አለው ማለት ነው። ስለዚህ ቀን ስናወጣ ያማርኛችን ቀ ማለት ነው በየት መውጫ ላይ የሚወጣው በካፍ መውጫ ነው ማለት ነው። ስለዚህ ትክክል አይሆንም ማለት ነው። ካፍን ስናወጣ በቀጥታ ከጉሮሯችን ከፍ ብሎ በሚገኘው የምላሳችን ክፍል ከላይኛው ላንቃው ጋር ላንቃችን ጋራ በማጣመር ሊፈጠር ወይም ደግሞ ልናወጣው ይገባል ማለት ነው። ቃፍ ይሄን ይመስላል ድምጹ። እናም ቁል ለነዚህ ይገባል። ሌላው ከሱ በመቀጠል የመጣቻው ላም ሱኩን አለች። ላማን ስናነብ ቁል ብለን ቀልቀላ ማድረግ የለብንም። ቁል ብለን ረገጥ አድርገን ልናነብ ይገባል። ቁል አ ሌላው ቁል አ ብለን ሐምዛን የምንስባለን። ሐምዛ እና በአይን መካከል ምንም አይነት መሳቢያ የለም። ሐምዛን ልንስባ ይገባ ማለት ነው። ቶሎ ብለን ቁል አዑ ለምን ሄደው ቁል አዑ ሐምዛን ከአይን ጋር ቶሎ ብለን ማያያዝ ይኖርብናል ማለት ነው። ከዚያ በመቀጠል አይንን ልንስባው ይገባል። ሁለት ሐረካ ከአይን ضማ በመቀጠል ይመጣው ዋው ሱኩን ነው። ዋው ሱኩን ደግሞ ወደ ዋው መድነት ይቀየራል። ለምን ከضማ ፊደል በመቀጠል ዋው ሱኩን ስለመጣ ዋው ወደ መድነት ይተቀይሯል። ስለዚህ ሁለት ሐረካ ስበልና አልፋለን ማለት ነው። ቁል አዑ ሁለት ሐረካ በዚህ መልኩ ንስበልን። ሌላው ዛል ነው የመጣችው ከዋው መድ በመቀጠል ዛልን ስናነብ ያው የምትወጣው ባለፈውም ተነጋግረናል የምላሳችን ጫፍ ከላይኛው የፊት ለፊት ጥርሳችን ጫፍ ጋራ አብሮ በመጣመር ነው ዘል የሚል ድምጽ የሚሰጠን። ስለዚህ ቁል አዑዙ በዚህ መልኩ ልናወጣው ይገባል። ቁል አዑዙ ቢረቢ الناس ነል ቢሮ ራን ወፈር ማድረጉ ጥሩ ነው ቆንጆ ይሆናል። ማወፈር አለብን ራምን ግዜን ፈትሐና ضማ ሲሆን ተወፍሮ የሚነበብ ስለሆነ ማለት ነው። ቁል አዑዙ ቢረቢ الناس ኑን ላይ በደንብ ልናጠብቆ ይገባል። የተወሰነ መሳብ አለብን ነው መደላዓሪ ጥልስኩን የሚሆነው። ሌላው አናስ ብለን ሲልን ቀለቀል አድርገን ማንበብ የለብንም። እዛው ረገጥ አድርገን ነው ማንበብ ያለብን። መሊኪናስ ስንል ማሊኪናስ አይደለም ይህን ሲነበብ። ማ ብለን ሁለት አረካ ወይም ደግሞ እዛ በላይ መሳብ የለብንም። ሳንስም ሚምን ከላም ጋር ቶሎ ብለን ነው መሊኪናስ በዚህ መልኩ ማንበብ ያለብን ማለት ነው። ሌላው ኢላሂናስ ነል ኢላ ብለን እንስባለን። ኢላሂናስ ብለን ሐምዝ አይስብም። ቶሎ ብለን ሐምዝን ከላም ጋራ ማያያዝ ይኖርብናል። ኢላ ቶሎ ብለን ማለት ነው። ኢላ ከዛ በኋላ ከላም በመቀጠል አሊፍ ሰጊራ ወይም ደግሞ ከላም በመቀጠል አሊፍ መዳለች። ላሟን ሁለት ሐረካ ያክል መሳብ ይኖርብናል ማለት ነው። ኢላ ሁለት ሐረካ ኢላሂ ኢላ ሁለት ሐረካ ስበን ማለፍ ይኖርብናል። ኢላሂናስን ኢላሂናስ ብለን ሃን አቅሶል ሐልቅ ላይ የምትወጣውን ሃ በወሰጠል ሐልቅ የምንወጣ እንኖራለን። ወይም ደግሞ ወደ በመካከለኛው የጉሮሯችን ክፍል ጋር የምንወጣ ይኖራል የምንወጣ እንኖራለን። ይህንን ማስተካከል ይኖርብናል። ኢላሂናስ ነው እንጂ ኢላሂናስ ብለን ሃ አድርገን ማንበብ የለብንም። ሌላው ሚንሸሪ ስንል ሚንሸሪ እቺ ሚን ከምትለዋ መጨረሻዋ ፊደል ኑን ይሳኪና ናት። ከኑን ይሳኪና በመቀጠል ሽን ነው የመጣው። ሽን ደግሞ የኢኽፋ ፊደል ስለሆነ ኑን ይሳኪናን ወደ ሽን በኢብሃርና በኢድጋም ባህሪ ወይም ደግሞ በመጨፍለቅና በግልጽ በማድረግ ባለ መካከል ባህሪ ማለት ነው። ባለ ባህሪ መካከል ነው የምናነበው። በኢብሃርና በኢድጋም መካከል ኢኽፋ አድርገው ወይም ደግሞ ሸሽገን ነው የምናነበው። ስንሸሽገው ሚን ሸሪ ምናርጋለን። ሚን ሸሪ ብለን ግልጽ አናደርግም ወይም ደግሞ ሚሸሪ ብለን ኢድጋም አናደርግም። ስለዚህ በሁለቱ በኢብሃርና በኢድጋም መካከል አድርገን ነው ማንበብ ያለብን። ኑን ይሳኪናን ወደ ሽን ስንሸሽግ ማለት ነው። ሌላው ራ ላይ ሚን ሸሪ እንላለን። ሚን ሸሪ ራዚ ላይ ተቀጥሎ መነበብ ያለበት ነው። አንዳንዶቻችን ሚን ሸሪ እንላለን፣ ትክክል አይደለም። ሚን ሸሪ ራ ምን መሆን አለበት? ተርቂቅ መሆን አለበት ማለት ነው።
ሌላው ቶሎ ብለን ራን ከስራ ተርቂቅ አድርገን ካነበብን በኋላ ላም ጋር ቶሎ ማያያዝ አለብን። ሚን ሸሪል ወስዋሲል ኸናስ። ሽፉ እዚህ ላይ ራ ከስራ ሲሆን ምን ጊዜም ቀጭን ሆኖ ነው የሚነበበው። እንዲሁም ደግሞ ስለሚጠብቅም ደግሞ የበለጠ ግልጽ ይሆናል ማለት ነው። ሚን ሸሪል ወስዋሲል ኸናስ በዚህ መልኩ ራን ተርኪክ አድርገን አግጥነን እንዲሁም ደግሞ ከስራ አድርገን ቶሎ ብለን ላም ጋራ አያይዘን እናነባለን። ሚን ሸሪል ብለን እንደዚሁ ላምን ቀለቀላ ማድረግ የለብንም። እዛው ረገጥ አድርገን ነው ማንበብ ያለብን። አልወስዋ ዋውን እንደዚሁ ሁለት ሐረካ መሳብ አለብን። አልወስዋ ዋ ብለን ሁለት ሐረካ እንስባለን። አልኸናስ የሚለው ደግሞ አልኸናስ ኻን አልኸናስ ምንል እንኖራለን። አልኸናስ እንደዚህ ሳይሆን አቀራሩ አልኻ ኻ የምትወጣው በአድነ ልሐልቅ ወይም ደግሞ ለአፋችን ቅርብ በሆነው የጉሮሯችን ክፍል ጋር ስለሆነ ኻ ድምፁ የተወሰነ ደመቅ ያለ ነው። ከነሃ ከነሃ ማለት ነው። የተወሰነ መልኩ የደመቅ ያለ ስለሆነ አልኻ ኻና ወይን መውጫ ቦታቸው አንድ አይነቱ። ስለዚህ በደንብ አድርገን ልናወጣው ይገባል። አልኸናስ አልኸናስ በዚህ መልኩ በደንብ ልትለማመዱ ይገባል። እስኪ ሼክ ሐሰን ሚን ሸሪል ወስዋሲል ኸናስ። ሚን ሸሪል ወስዋሲል ኸናስ ይፈደሽ። ሚን ሸሪል ወስዋሲል ኸናስ ربيش من شر الوسواس الخناس بارك الله فيكم. طيب انجدي عرادتني وانك تسلعي لما دينا تكولتي عدر ركوبات بزوج تشاشن من شر سنن ران يوفن سلام نقارانا اندوزيون ديومو الخناس ميلون الهناسي يعني سلام نالبنو سازي تكولت عرقاتشو بنام ملما مدينو رباتشو الليلو الذي يوسوي سنن الذي طبعا لامو شدا سلاله متبكي نوربتال الذي ذلك اسرانو ندزيم دغمو يا مد تكترو سلامطا الذي بلن دارن يتوسنه هلت حركه اكل صاب ادرغن مانبابي نوربنال الذي الذي بزي ملكو معناتنو ليلو يوسويسو يوسويسو تولو بلن يوسويسو يانساي هون يوسويسو ዩስዊሱ በዚህ መልኩ ቶሎ ብለን ምንም አይነት በመካከላቸው ከያ ከዋው ከሲን ከዋውና ከሲን ላይ መካከል ማለት ነው ምንም አይነት የመሳቢያ ፊደላቶችን ስለማናገኝ ቶሎ ብለን ነው ቀርተን ማለፍ የሚኖርብን። ዩስዊሱ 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 ሙሽ ዩስዊሱ ብለን በዚህ መልኩ ስበን አይደለም እንቀራው። ዩስዊሱ ብለን ቶሎ ብለን ነው ቀርተን ማለፍ ያለብን። ሌላው ፊሱ ስንል ፋከስራ እንደዚሁም ደግሞ በመቀጠል ያመደም እናገኘው ፊ ብለን ሳብ ማድረግ አለብን። ፊሱ ፊሱዱ ፊ ሳብ ያደርጋል። ሷድን አንስበውም። ዱ ስንል ደግሞ ዳልን የሁለት ታረካ ያክል ሳብ እናደርገዋለን። አለዚ ዩወስዊሱ ፊ ሱዱሪ ናስ الذي يوسوس في صدور الناس بزي ملكو بدم لناتنا يقبال مالتنا استفضل عبيد. الذي يوسوس في صدور الناس ايه تفضل شو. الذي يوسوس في صدور الناس الذي يوسوس في صدور الناس بارك الله فيكم. مجرشاو انقص لا يدرسا مجرشاو من الجنه لال من الجنه ازي لاي من الجنه سنل متنكك يالبن بوتاوچ قالو ازي يتكتاتلو من السنل لامو لاي رغت ما درك يالبن من يالن لامو قرقلا ما درك يالبن بمقتل جيم كسرانو جيم عندناچ من الجبلن منقرالن ازي لاي جيم كسرانو جيم فتحه كادرغنو معناو براسو ميقيربت اغاطا ميدنو سلاميچن
ሚነል ጀነቲ ሳይሆን ሚነል ጂነቲ ጂ ከስራ ባህሪው የታችኛው ይሄ የታችኛው መንጋጋችን ማለት ነው ወለታች ዝቅ ማለት ይሄ የከስራ ባህሪ ነው ስለዚህ ሚነል ጂ ስንል ሚነል ጂ ወለታች ይሄኛው ወለታች ዝቅ ማለት ይኖርበታል ማለት ነው ስለዚህ ሚነል ጂነቲ ሚነል ጂነቲ ጂምን ከስራ እናደርጋለን ከዚያ በመቀጠል ኑን ፈትሃ ሸዳ ነው እና ተቋል የተወሰነ እንዘገያለን እንደዚሁም ደግሞ ታ ከስራ ነው ሚነል ጂነቲ ከዛም ወናስ ሚለው ኑንም ማጥበቅ ይኖርብናል ይሄንንም የተወሰነ ዘጌት እንልበታለን ማለት ነው ወናስ በዚህ መልኩ ንቀራለን ኢንሻአላህ ሚነል ጂነቲ ወናስ እስኪ አንድ ጊዜ ባንደለ ሚነል ጂነቲ ወናስ እስኪ አንድ ጊዜ ደግሞ من الجنة والناس ان شاء الله غري زاري سوره الناس يهنني مسلال بارك الله فيكم بميقطرو برنامجنا ان شاء الله سوره الفلق يزن لاچو انقربالن وصلى الله وسلم على نبينا محمد وعلى اله وصحبه اجمعين والسلام عليكم ورحمه الله وبركاته